እኛ ወንዶች ማለት ነው ከሴቶች አንፃር ለምን ትንሽ እድሜ እንደምንኖር ታውቃላችሁ? አታውቁም? ሲጀመር ትንሽ እድሜ ራሱ እንደምንኖር አታውቁ ነበር? እኔም አላውቅም ነበረ። እስቲ ተንገራችሁ እሷን ስማት። እኔ አላገባም። እኔ እንደዚህ አይነት ነገሮችን ከሴቶች ከራሳቸው አንደበት ስትሰማ ማለት ነው ቆም ብዬ ነው ማሰቡ። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ልኝ ዌልካም ቱ ኤቲአር ዮ። እኔ አሲር ነኝ። ዛሬም እንደተለመዱ እናንተን ፈታ ዘና ግርም ለማድረግ ቦታችን ላይ ተቀምጠናል። እንግዲህ በዛሬ ቪዲዮችን ላይም እናንተንም እኔንም ፈታ ዘና ያደርጋሉ ተብሎ የታሰቡ ቪዲዮዎች ተልኳል። እነሱን አብረን ከፍተን እዚች ጋር ፈታ ዘና ግርም እንላለን ማለት ነው። እስከ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ የሆኑ ሰዎች አሁን ሰብስክራይብ በማድረግ ቤተሰብ ይሁኑ። እስቲ ሰብስክራይብ አድርጋል ብሮ አድርጋል? ኮም ኦን ማይ አላደረክም። ስለዚህ ሰብስክራይብ እያደረክ የዚህ ቀበሌ አባል መሆን ትችላላችሁ እንዲሁም ቤተሰቦች ይህን ቪዲዮ ላይክ እያደረጋችሁ ሀሳብ አስተያየታችሁን ኮሜንት ላይ እያስቀመጣችሁ ልኝ። ምክንያቱም ሀሳብ አስተያየታችሁን ኮሜንት ላይ ባስቀመጣችሁ ቁጥር ይህን ቪዲዮ ላይክ ባደረጋችሁ ቁጥር ብዙ ሰው ጋር የመሄድ ቻንስ አለው። ስለዚህ የዚህ ቀበሌ ቤተሰብ የሆናችሁ በሙሉ የኤቲአር ቤተሰብ የሆናችሁ በሙሉ ማናችሁ እንዳቀሩ ቪዲዮ ብዙ ቦታ ላይ መድረስ ስላለበት ላይክ እያደረጋችሁ ሀሳብ አስተያየታችሁን ኮሜንት ላይ እያስቀመጣችሁ ልኝ። ወደ ቪዲዮ አብጸጋ፣ የሀገር መሪ ብትሆን ምን ታደርጋል? እታጥባለሁ። ምን ታደርጋል ማለት? እቃጥባለሁ። ሌላ አበባን ውሃ ትጣለሁ። ሌላስ? ሌላ ምን ማሰራ? ሌላ በኖ እሺ ብዬ ሌላ ምንም ማሰራም። ጋይስ ዮ ህጻናቶች ናቸው ያዩትን ነው የሚፈልጉትና አትፍረዱበት። ተናግሬ ያለው ይላል። ቺኮችዬ፣ አሮጊቶችን አሮጊት እያላችሁ መሳደብ ማቆም አለባችሁ። እኔ ነግሬያችኋለሁ። አለበለዚያ በኋላ መታ ለአባትሽ ሚስት፣ ለአንቺ ደግሞ እንጀራ እናት ሆና ስትመጪ ሳሎን ላይ ጓብ በብላ እንዳትጠብቅሽ እናትሽን አባራ። እኔ ነግሬያችኋለሁ። ተነግሯቸዋል። ስሙ ወመን፣ አንቺ ምን ሆነሽ ነው? አንተ ስጠብቅ ነው ያዞረኝ። ማን አባቱ ነው ያዞረሽ? እስከ መጣ እንኳን ብቻሽን መጠበቅ አቅቶሽ ነው ከሌላ ወንድ ጋር ምዞሪው? አይ ነፍሴ፣ አንተ ካለ ማጥፋት ስራ የለ። ማጥፋትማ የአባትሽ ስራ ነው። ማለት መብራት ያለ አይደል እንዴ የሚሰራው? አረላ አይሽዋ፣ ብቃት እንጂም ከገባኩ ሁለት ቀን እኮ ነው። ሰርፕራይዝ ላድርግሽ ብዬ እኮ ነው። ለዛ ነው በቦደ የመጣ በእንዳ ተከተለኝ። ሆና ጋር መሄድ ነበረብኝ ማለት ነው። አንቺ ይሄ ጀለስ ማለት ነው። ጌታ ነው የምሬ ነው ብላችሁ ሁሌ ቃ ግሬ የተጋባ መልስ ነው የሚመልሰው። ግራ የተጋባ ትችላለህ ብሎ ትችላለህ። አገጭ ማለት አገጭ ማለት ምን ማለት ነው? አገጭ ካር ምገጭ ባተሌ ማለት ምን ማለት ነው? ባተሌ ዋት ዱ ዩ ሚን ባተሌ? ባተሌ ምንድን ነው ጋይስ? ይሄን እኔ ማላቅ የሚያምር ሌምፖስት ባዛ ባተሌ መርከብ ማለት ማለት ነው። The car Mercedes. Yo, this is crazy, guys. Merkel, the car Mercedes. በደንብ አለማምዷችሁ ይሄንን አማርኛ በደንብ አለማምዷችሁ። ወላጆች ለእናንተ ስራ ሰጥተናል። ዲያስፖራዎቹን ጋይስ እዛው ተወልደው ያደጉትን አስተምሯቸው ለራሳቸው ጥቅም ሲሉ። ምክንያቱም ወደፊት ዲቪ ወደ ኢትዮጵያ ይላካል ብለን እናስባለን እና ከዚህ ሸሽተን ወደዛ መሄዳችን የማይቀርበት ጊዜ ይመጣል ብዬ አስባሉ። ዋት አስባሉ እና እዛ ሄዱ ይቸግራሉ። ምንድን ነው ማወሮ? አስር የምትቀምሱት ምግብ ምንድን ነው? ጥያቄ አለኝ። ሰው ችብስ እየጠበሰ እንዴት ነው ችብሱን ጠብሶ ጨርሶ ለሰው ሊያቀርብ የሚችል? ምክንያቱም እጠብሳለሁ እዛው እበላለሁ፣ እጠብሳለሁ እዛው እበላለሁ። አሁን ጠብሼ ስጨርስ አልቋል ችብሱ። ምንድን ነው እስካሁን ስሰራ የነበረው አላስታውስም። ሙሉ ነበር። የለም አሁን በቃ ብዙዎቻችን ማለት ነው እንደዚህ ምግብ ኩክ እያደረገ ምናምን ነገር እዛው፣ በተለይ እንደዚህ አይነት ችፕስ ነገር ከሆነ ኦር ደግሞ የሆነ ጥብስ ምናምን እየጠበሳችሁ ከሆነ ቀምሳችሁ ማለት ጋይስ፣ ኢማጂን ከአንድ ኪሎ ስጋ ማለት ነው እኔ ለሶስት ሰው የተባለ ስጋ ለሁለት ሰው አድርሼ ያውቃሉ። የምሬ ነው ብላችሁ ጥብስ እየጠበስኩኝ ማለት ነው። እና እስቲ እናንተ ምን አይነት ምግብ እየሰራችሁ ማለት ነው እዛው ታጫውታላችሁ? ችብስ የማይቀር ነው። ሁላችሁም ችብስ እየጠበሳችሁ እንደምትበሉት እዛው እንደምትጨርሱት ግልጽ ነው። ሌላ ግን እስቲ እንደዚህ አይነት ምግብ ኩዬ ፈጬ የሚኖር ፍቅረኛ ነበረኝና እንደዛም ሆኖ ወደው ነበረ። ግን አንድ ቀን አይፎን 12 ገዛውኝና ውይ ውዴ አይፎን 12 ገዛውኝ እኮ እለዋለሁ። አንዱን ስጭኝ አላለ። ዘግኝ
አራሽ አንዱን ስጪ እኛም ዘጋን አንቺ ብቻ አርነሽም ያቢ አንዱ ጓደኛዬ ደሞ ድግስ ተጠራና ድግስ ቦታ በታክሲ በቃ ተንከራቱን እየደረሰውና ድግስ ቦታ ደርሶ ሰላም ብሏቸው ምናምን ፍዴም በልቺ ነው የመጣው ብታዩ ምናምን ይላቸዋል ውይ ከበላማ በቃ አታስጨንቁታለው ማተኛ ኬት ነው መለቃቅሚያቸው እነዚህን ጫዋቶች ግን ይመቸኛል አይደል አንዳንድ ይመስመርት ትችያለሽ እንጂ ሴት ለፍቅረኛው አስጦታ ስትሰጥ ዋት ሴት ልጅ ለፍቅረኛው አስጦታ ልትሰጥ ወይ ዛሬ ደተነው አይ ነው አይገር ያመጣውልን ስጦታ አጣከለ የመጀመሪያው ቀበቶ ሁለተኛው ደግሞ ስልክ ሶስተኛው ደግሞ አጠብቀው በጣም ማመስክር ምን ፍቅር እንኳን ተወልሽ አመስግናለሁ ዛሬ ለደትሽ ነው ምርጥ ስጦታ ነው የገዛውልሽ ምን እንደሆነ ትገምቻለሽ መኪና አበባ በጥፍ አንድ ጥፊ ያስፈልጓል የምሬ እንደዛ ያሁላ ነገር አርጋለ አበባ በአንድ ቅጠል ሸል ጉዳት ብሮ ኖ this is not fair አኔ ግን እሷን ፈልጋታለሁ የምር በጣም ነው ደስ የምትለው ደሙ ትመቻለች እና ምን ነገር ሳልወዳት አልቀርም ቶሚ ስጦታዋን አይደለም እሷን ያዩት you serious point of view እጅ ከፍንጅ ስትያዝ ይላል ሲጋራ ጫምሽን የምን ጫል ይሞላል ራስ ጋራኒ ይባ ከምጣው ማለት ሳት ያለ አመሰግናለሁ ያው እሱ ጋር ይሞላል ሳይ አይዋሰ በኋላ አመሰግናለሁ ራስ ጋራ ምን ረቀን ቀና የምናባጭ ነው አንተ አይ እየጸለይነው ኩልና ድነው ያጫጫ ይማድረግ ይቻላል ይሁንት ማልቀስ ማይሻል እጅ ከፍንጅ ስትያዝ ጋይስ ከገጠሬ መጣውን ዘመድ ከገጠሬ መጣውን ዘመድ ከካፌ ላይ ማኪያቶ ስትጋብዘው ቢላይክላ ምን ልታዘዝ ለኔ ማካቶ ለሱ ደሞ ማካቶ ምንድነው ወተት በቡና ሰገብ ወተት እና ቡና ምን ያደርጋል አንዱን ጣጣ አረካውና ፋራካን ምጥ ኦ ጂሰስ ኖ አይ በዚህ ነው ያልከማ ፋራ ታረጋጋችሁ ይክፍላ ገልጆች እዚህ ነው ያል እንዴ ማኪያቶ እንኳን አይቁም እንዴ አረ ተው ነይ እሺ ንከሽ ነይ ንከሽ ነይ ንከሽ ነይ ንከሽ ነይ ጅብ ከሄደው ሸጫ እንደሚባለው የምር ነው ጋይስ በር ሲከፈትላት ወይ ፍዘው አቤት ድፍረት ይላል listen to me at least my wife is artist አሉ የቆጡን አውርድ ብላ የብብቷን ጣለች ሚስቴ በርጉዞና ምራቋን ትጣለች አሉ እንዳንቺ አይነት እኮ ነው wow delicious food የወንዱ ትግስት እየበላችሁ እሺ እየበላ እንዳታጎርሱ እኔ ጉርሻ ስለማልወድ እንዳታጎርሱ ይደረቅ ነው ይለ ጋይስ ወን ፋዘ ሊፋል ምባራ አባባል ባንቲና ይውጭ እኔና ክሽ ወዴ ስልል ምግብ ካላመጣ ዲ ድጄሪ ሽታ ይወጣ ድ ሽታው ሳይወጣ እኔ ከገዛ ቤቴ ሉጣ ወይ ማፍታስ ደር ይዋ ማን ነው ዘጉስ ሰች ማይ ቦዲ ማይ ላይፍ ኢዝ ኪድንግሪ አላሽ ጀለስ ላጣለ ይገርሱ ማታ እየተኛው ብቻ ነው አላለው መጋኛ እንደመሰው አይው ባንቺ ምክንያት እንቅልፍ አጣው እንቅልፍ ቢቢ እንቅልፍ አጣው ታሻውሽ ጋር ዲስክሪፕሽን ያረኩ ነው ደውልሻል አው ደውልሻል እሺ አው ይዝጋሽ ይዝጊው እንደዚህ የሚጣፍጥ ምግብ ለብቻችሁ ትበላላችሁ ቆይ ለቤተሰቦቻችሁ እንጂ አኔ እንዲህ አይነት ድርቅናና እንዲህ አይነት ደሙ ትግስ ተኔ አይቻላቅም የምሬን ሁለት የልጁ ድርቅና ኢማጂን ማያቆቡ ተሄዱ በእንደዚህ አይነት ፍጠት በእንደዚህ አይነት ድፍረት ኮንፊደንስ ተሰምቶት ማለት ነው እግሩን አጠላልፎ መብላት ማለት የሰው ምግብ ያው ጋይስ ትንሽ ከበድ ይላል እና ደሙ የወንዱ ትግስ ነፍሴ ይመች የምሬን ሁለት ብዙዎቻችን ኮራሳችን እናቋለን የተናቀን የተደፈረን ነው ይመስለና እንደዚህ አይነት ሁኔታ ውስጥ ቢያንስ አጠይቅም እንዴ ምናምን ብለን እንከራከራለንና
ይመቻችሁ። Hey, y'all come look at this. No, I'm a terrible cook. Like gobez mone bacho betam tikit megboch allu nesum indomie as I said. What? Indomie migib no? You guys. በሶ አረ በሶ ኢንዶሚን ቲማቲም ቁርጥ ሰላጣ those are I think አምስት ምግብ መስራት ከቻልኩኝ my husband is going to be lucky አረብናች ወነትሽን ነው እናትዬ አምስት ምግብ አንድ እንኳን ከዛ ስርደና ምግብ የለም ኢንዶሚ ቲማቲም ቁርጥ ቲማቲም ቁርጣው መስራት የሚከብደው ወንድ አለ እንዴ ሰፈር ውስጥ ያሉ ጎረምሶች በሙሉ እኮ ማለት ነው ሲርባቸው እናም ነገር አምስት አምስት ብር አጋሽቶ እናም ነገር ቲማቲም ቁርጥ ሰርቶ ሲበሉ እኮ እናቃለን አይደል ንገይ በአቮካዶ በመናም ያበደ ነው የምንሰራው ኢንዶሚ ምና ባይዘው ያሁን ነገሮች ሳይገለባበጡ ይቀሩ አይመስለኝም ምክንያቱም አብዛኛው ወንዶች በጠይቁ ምግብ ኩክ ማድረግ ይችላሉ አብዛኛው ወንዶች ማለት ነው ለምሳሌ እኔም በተዊ ሁሉንም ምግብ ኩክ ማድረግ ይችላሉ ቱ ቢ ሆነስት ማለት አይ ስዌር የምሬን ነው እንደውም አንድ ቀን ሰርቼ ያሳያችኋለሁ without ዶሮ ወጥ እሱንም ትራይ አድርጌው ስለማላቅ ማለት ነው ከዶሮ ውጪ ሁሉንም ምግብ ሰላለው ምስር ድንች ምናም በጣም ይጣፍጥልኝ ምግብ ነው the most በቃ ለኔ favorite ምግብ ደግሞ ምስር ነው ምስር ብዙ ጊዜ ሰርቻለሁ በጣም ነው ይጣፍጥልኝ ብዙ ሰዎች ቀምሶት በጣም ወደውልኛል ምናምና ጓደኞቼም ኩክ ማድረግ ይችላሉ አብዛኞቹ በቃ ሁሉ ነገር ጥብስ ሲጠብሱ ደግሞ ቅቅል ሲቀቅሉ ደግሞ ያበደ ያበደ ስራ የሚሰሩ ሰዎች አቃሉ ወንዶች ሆኖ ማለት ነው ሴቶች ግን ያሙ ያየጠፋባቸው ነው guys ታቃላችሁ በቃ የት ነው የምትሉት ምንድነው የምትሰሩት እናቶቻችሁ ሙያ ሲሰሩ ምናም ነገር እናንተ የት ነበራችሁ ምን ያደርጋችሁ ነበር በዛ ላይ እሱ አምስቱ ምግብ ከቻልኩኝ ምናም ነገር እድለኛ ነው ከሁነትሽ ነው አኔን ካገባሽ ነሽ እድለኛ እንደውም አንቺ የሆነ የዱቦት የሚቀልጣለ ምንድነው አንተ ገባ ብለህ ነው ወይስ ግንባር ወጣብ ሰባት ሲኖ ትራክ ይጣብሽ ማለት ሰባት ሲኖ ትራክ ይጣብ ማለት አዲስ ቀልድ ፈጣው አትቀልድብን አይደለም አዲስ ቀልድ ፈጣው እንደማቀኝ ይሄ ሰልችቶ ነው ሳጉረ ሄዶ ነው ወይስ ግንባሩ ወጥቶ ነው ምናምን ይሄ ድሮ ያለፈበት ቀን ምንድነው ዱባ ተመስላለ ብትሉት እኮ ይቀላል አይ ركز على السعر ها شوف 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 ركز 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 شوف كيف شوف كيف شوف كيف شوف كيف ጀለ ሰራው ስራው ላይ አልቀረም ለበሰው እኔ አሁን ማለት ነው በጣም ከሰለችኝ ነገሮች አንዱ ምንድነው የኢትዮጵያ ፊልሞች ስም አወጣጥ ምን ሆነ የሴት ሌባ እሺ የቀን ሌባ የህይወት ሌባ ዋት የልብ ሌባ አፍቃሪዋ ሌባ ማን ነው ሌባ ሁለት ሌባ እጩ ሌባ ዲያስፖራው ሌባ እሺ ሌባና ፖሊስ ሌባና ሌባ የሌባ ልጅ ሌባ አይሰርቅም እና ሌባ ምንድነው የሚያደርገው ጋይስ ይሁላ ሌባ አለን እንዴ የምር አላቅም ነበር እኔ ይሁላ ሌባ እንዳለን ኢትዮጵያ ውስጥ አላቅም ነበር አሁን ላይ አሪፍ አሪፍ ሙቪዎች እየወጡ ነው ራሳቸው ላይ ግን ስሩባቸው ይሁላ ሌባ የምር ጥሩ አይደለም ለሀገሪቷም እንዴ ዘርፎ ዘርፎ በኋላ wait a minute ያው ክረምቱ ገባ ዘንድሮ ሲንግል ነው ሀበሻ ግን አንዳንዴ ዝም ብሎ ነው የሚተርተው ድስቱን ግጣውን ያጣ እናኛ መዘብዘብ የሆነ ነው ግጣብ ያጣ ነው ነገሩን እናስቸኩልን ገናን አንተ በዚህ ምገናን እስትራተፍረም ይሄው ለወያ አግባን ነውጣ ወይ ደሞ አንደኛውን እኛ እንወጣላለን ኮሪደሩ ደርሷል አንደኛውን ሁላችንም እንወጣለን ጭራሽ ፖለቲካ ይሄ ደስ ይላል ያው እንግዲህ ድስት ግጣሙን አያጣም ይባላል እሱ እንዳለው እኛ መዘፍዘፊያነን እኔ ሳፋ ነኝ እኔ ራሱ ግጣም ያጣው ለምንድን ነው ጋይስ አንደነገርኳችሁ ባለፈው ለታ ማለት ነው ስልክ ምናም ኮንታክት አላደርግም ብያችኋለሁ ምናም ሲደወልልኝ ጀነን ብዬ ሄሎ እሺ ሰላም ነው ሌላ ጊዜ እንገናኝ አሁን አይመቸኝም ምናም ያን ነገር እኮ ትቻለሁ አሁን ኦፕን ሆኛለሁ ግን የለም ወፍ እና አንዳንድ ሰዎች ደግሞ አሉ አሴሮ በጣም ትመቸኛለሁ ወዳሃለሁ ምናም ነገር የሚሉ ማለት ነው አሁን ካናዳ ከመጣው በኋላ እናንተ ካናዳ ዲገሮች እዛ እስከዛሬ ኢትዮጵያ ያያሉ ስንት ነገር ሳትሉኝ አሁን ሰውጣ ጠብቃችሁ ኖ ጋይስ ዮ ብቻ የኔ ግራ ጉን እትንሽ አንተ ቡና እኮ እንደዚህ ያለ የምትፈላ ሰብሰብ በላ እግርን ሰብስብና ውጭ በል ወንድሜ የኔ ዓለም ፍናፍቅስ ያጠጣኝ ነው ሲሪስ አታቀራረብም እንዴ ሰብሰብ ብር ስታፈላ ቡና ብልቅጥ ብላ ትቀመጥ የታባቱ ይችልበታል ብዙ እናቶች እህቶቻችን እንዲህ ሲሉ ሰምተን እናቃለን ምንድነው ብርግድ ብለሽ የምትቀመጪ ምናምን ንግሬሽን ሰብሰብ አርግሻፊ እንጂ ምናምን ይባላልና አንተም ሰብሰብ አርጋ አፍላንጅ ብሮ እንደዚህ አይነት ታዛዥ ልጆች ግን በጣም ነው ተመቸኝ ያምር የግልና የመንግስት ትምህርት ቤት ሳክሲላ አንቺ ምርጥ
የመንግስት ኢንተርኔት አለሽ አለን አለ ማለት እሺ ደሞ መነጽር ነው እሺ መነጽር ይባ ሲስተራ ከካናዳ ዳከችኝ አረ አራው ውድ ነው በጣም እንደ ጣላት ያሳያል ጣላት ሲስተር ማካብሊያን ስትል ካናው አይፎን 6 ሁላ 16 ሁላ ላክል ምናም ብለኝ ነበር አልፈልግም ምናም ብያት 16 ወጣን ያንቺ ምን እሺ በቃ ምንም አታረፍም እንዴ ዘመድ የለም እንዴ ውጪ እኔ እኮ 52 ላይ እኮ ነው የቆምኩት አረ ዘመድ የለም ውጪ በቃ ምን እሺ አረ በይ ምን አት ጃጓር መጣ ጃጓር መጣ አረ አንተ ጃጓር አይደለም ጃጓር ነው የምንጥል ይናገራል ጣላት ነው ባለፈው ተጣልተናል ባክ ይሄ ይዋሳል ተፋልሽ አለን ዲየት ይደል አረ ነው እዚህ ነበርኩ ቻይና ጉት አንክሌ ጋጂ ነው ቻይና አዛ ቻይና እኔም እኮ ዘው ጃፓን ነበር ጃፓን ነበር ኦ እና እንዴት አልተገናኘንም እና እንዴት አልተገናኘንም አልደወልሽም ና ያዛ ታቃደ እዚህ ከመጡ በኋላ በቃ በጣም አስጨነቀኝ አንክሌ ታቃደ እኔ እዚህ ራሱ ስመጣ ከሷተኝ አረ ባክ እንደዛ ከመጡ ሳምንቱ ነው እኔም እንደዛ በቅርብ ነው የመጡት እኔም እንደዛ እና ምን ላክልምና ማለት አስጨነቂን ታቃል ሚበር መኪና አምናም ላይ ራሱ ሚሳፈፍ ሊልክልኝ ነበር አረ እኔ ታው ይዘሩ ታቋረጥ እዛ ምንም ምን ይደቀ ከሳምንት በኋላ ተመለስኩ ሚበሉት ኢንሴክት ምናም ስለሆነ አይምጭ ታቃል እዛም እንደዛ እዛ ጃፓን ኦኬ በቃ በይ በቃ እንገናኛለን አትጥፋ ተበልጣቸው የመንግስቱ ሳክስ በልጧቸዋል ጋይስ እንብላ የቲክቶክ ጓደኞቼ እንዴት አደራችሁ እኔ መቼም ያለናንተ አይሆንልኝም እንብላ እስቲ በእናታችሁ እንብላ ነው ያለ እናንተ ኖ this is crazy guys አሁን ልጅም ምግብ መብላት አለባችሁ ጧት ቁርስ እንደዚህ ካልበላችሁ ከባድ ነው የሚሆንባችሁ እሺ ብትበሉ ነው የምትሻላችሁ No. ይሄ ፌር አይደለም የምር ይሄ መስመርሳትሽ አሁን መስመርሳትሽ የምሪን ሌላ ጊዜ ምሰሪያች ይመጭኛል የዛሬው ግን ትንሽ ዊርድ ጋይስ እኔ እንዳትጎዱ ብዬ ነው ለእናንተ ብዬ ነው ለትክቶክ ጓደኞቼ ትጎዳላችሁ ብዬ ነው እሺ ሻዩንስ ምን እናርገው ሳህን ላይ አርገን ብሎ በሹካን ተቀርሎ ይሻላል እንደዛ እቺ ሹካ በጣም ታሪከኛ ሹካ ናት የሆነ ጊዜ የውጭ ሬስቶራንት ውስጥ ባስተናጋጅነት ተቀጥሬ ይሰራ ነበርና ደሞዙም ቲፑም ሁሉ ነገር ተመችቶኝ ነበር እንሰራው እዛ እየሰራው የሆነ ጊዜ ማይት የተሳናት ሴት መጣ ተቀመጣለች ከዛ ማይት የተሳናት መሆኗን አላስተዋልኩም ነበርና ሜኑ ይጂ ሰጣት ከዛ ነው ማይት አልችልም ሜኑ አልፈልግም ትለኛለች ከዛ በቃ በአፊ ነግርሻለሁ ምን እንዳለ ስላት ነው እንደዛ አይደለም ፈልገው ከኔ በፊት የተመገቡበትን ያልታጠበ ሹካ ይዘሽልኝ ትመጪና አሽትቼ የምፈልገው ምግብ ከሆነ ነግርሻለሁ ማልፈልገው ከሆነ ደግሞ ሌሎች አማራጮችን ይዘሽልኝ ትመጫለሽ አልቺ እሻልኳትና ከሷ በፊት የተጠቀሙበትን ያልታጠበ ሹካ ይዤላት ሄድኩኝ ከዛ ሸተተችና ኦኬ ቆንጆ ፓስታ ይመስላል በቃ እንዴው ይሄንን ነው የምፈልገው አልቺ ከዛ ግራ ገባኝና ሄጄ ፓስታውን አመጣሁላት ከዛ ያለፈና በሌላ ጊዜ እቺ ሴት ተመልሳት መጣለች ከዛ አሁንም እሷ ጋር ሲሄድ እንደባለፈው ታደርግልኛለሽ እና ያልታጠበሽ ሹካ ይዘሽልኝ ያለችኝ አሁንም ያልታጠበሽ ሹካ ይዤላት ሲሄድ አሸተተችና ኦኬ ይሄ ላዛኛ ነው ግን ትላንትና ላዛኛ ስለበላው እስቲ ሌላ ሹካ አምጪልኝ ያለችኝ ከዛ በጣም ግራ ገባኝ እየፎገረችኝ መሰለኝ ከዛ ሄድኩኝና ለሼፉ ነገርኩት ሼፉ ደግሞ በጊዜው የኔ ፍቅረኛ ነበርና እቺን ሴት በቃ መፈተን ፈልጋለሁ ስለዚህ እምልህን አድርጋልኩትና ሹካውን አፉስ ከቶ ምራቁን እንዲያስነካው ጠየቅኩት ከዛ በኋላ ይሄን ይጂላት ይሄድና ምን እንደምትለኝ ሳማለው አልኩት እንዳልኩትም ምላአፉስ ከተተ ምራቁን አደረገበትና ሰጠኝ ከዛ ይሄን ሹካ ይጂላት ሄድኩኝና ይሄው አልኳት አነሳችሁ አሸተተችውና ታደሰ እዚህ እንደሚሰራ አላቅም ነበር ታደሰለ እንዲያለችኝ ነይ ፍቅረኛ ይስም ደግሞ ታደሰ ነበር ዋት በጣም ተገርሜ በጣም ተደንቄ ሹካውን ለማስተዋሻ ብዬ ወደ ቤት ይዤ ገባሁ አይታደሰ አይምሬው ዮ ይሄ ከባድ እናንተ ወጥቶ ነው ምንድነው የምታረጉት ሹካውን ይዛችሁ ነው የምትመለሱት ወይስ በሹካው ያን ሰው ይጠቅጠቃችሁ ነው የምትጨርሱት 121 ቁጥር ይሄ ነው እንት ነበር የትንኝ ማራለ ተብየ ነበርስ ወይ ወይ የትንኝ ማር 121 ቁጥር ይሄ ነው እንት ነበር የትንኝ ማራለ ተብየ ነበርስ 121 ቁጥር ዲንጸላ ፎርክ 121 ቁጥር አይ ይሄ ጻን ልብስ ምሽጭን ቻለሽ
ስምሽ ማን ነው? ሃናን እኮ ሃናን ቀይልሽ ታላፍን ጫነት ማን ነገር ነው ያለው? የምን ማን ነው ያለው? ከድር የሚባል ጃታ ይቀር? እሷ ጋር አለን እና ምን ነው የመጣሁት? በድብቅ ነው እንደምሸጡት? ኧረ ምን ነገር እንደውም ጀሪካን ሁለት ቀን አሳድሯል እሱ ልጅ ማን ነው እዚህ መጥቶ አሳድሮ ማን ነው? ባለቤቱ የለም ተረሱን ሃናን ያለ ፊቷ ላይ አፍንጫላት ልጅ ስስቅ እሱ ይታያል ነው እሱ ፊቷ ላይ አፍንጫላት ልጅ እርግጠኛ ነሽ? አራት ያን ከሩቅ አገር ነው የመጣሁት እህ? ከዚህ ከመታጠሻው ጋር ነው የመጣሁት እህ? ከሩቅ አገር ከመታጠሻው ጋር አይ እንትን ኮንትሮባንድ ስለሆነ ለእንትን እኮ ነው አብሽር መንግስት ነው እኮ አቅምኔን በድብቅ ነው በሙድ ማን ንገራት ነው ኢማጂን የትንኝ ማራ አስባችሁታል? ገራራ ሄ ሰብሰባ ላይ ስልክን ስትከፍት ይላል አህ ዮ ከጓደኞቻችሁ ሚላክላችሁ ሜሴጅ ድንገት ቲክታክ ላይ ገብታችሁ ከፋሚሊ ጋር ምናም እንደዚህ አይነት ቦታ ሆናችሁ ስክሮል ስታደርጉ ተጠንቀቁ ወይ ኤርፎን ተጠቀሙ ያ ተዋርዳችሁ ታውቃላችሁ እርግጠኛ ነኝ እኔም ተዋርጄ አውቃለሁ ልክ እንደ ሌሎች ሴቶች ነኝ ነበርኩ ወደፊትም እንደሆንኩ ቀጥላለሁ ይላል ሌሎች ሴቶች እንድናቸው ስበላ እንዴት በትንሹ እንደምበላያችሁ very demure oh my god እንደ ሌሎች ሴቶች አይደለሁም ስበላ አፌ ከጥግ እስከ ጥግ ከጆሮ እስከ ጆሮ አይከፈትም very cute see ለሌሎችም ያስተረፍኩ ነው የምበላው very mindful እዚህ ጋር ነው አናቲ ካሜራ ላይ ነው ካፌ ላይ ነው ሆቴል ውስጥ ነው ምግብ ቤት ውስጥ ነው ዴቲንግ ላይ ነው እንደዛም ታረጊው እንተዋወቃለን እኮ እቤት ድስቱ አይቀራውቹ ማለት አንዴ እንጀራ እንዲጠላውቹ መጠቀሉት የቤቱን አስቤዛ ሙሉ ምጭሩስ ሴቶች እንደሆናችሁ ጠፋ ይቅርታ በጣም ያ ብቻ ሴቶች ዴቲንግ ላይ ኦር ደሞ ሁጪ ሆቴል ላይ እናም ነገር ስትበሉ እናቃቻለን እቤት ውስጥ ደሞ ስትበሉ እናቃቻለን አፍ መስፋት እንደዚህ እናም መገብ መበርገድ እናም የሚባለው ነገር እቤት ውስጥ አይሰራም እናቲ እየተዋወቅናት ሸውጂ ሂም ካንቺ ውጪ ወደ ውጪ ሚ ኢላ የዝም ድንግል ማቅ ልጅ እንደሆን ታቃል እኔ ከኮልፌ ካገሬ ሶጣ እሺ ውሻ በግ ነው ብዬ ሸጥኩ ልጅ ነኝ እሺ እኔ ጋር መተኩምክና እርድና ምናምን እድሜዋ መርሿል ብለ ይሄ ሳክስ ነፋለው ብትል እንደማይሆንልህ ታቃል አልሰማ እንደማይሆንልህ ታቃለ ብሮ እየተባልክ ነው እንግዲህ ይሄ ድምጽ የሮሚ ድምጽ ነው የሮማን ድምጽ ነውና አኛም እኮ እንቻለው ብለን ነው እንጂ ብዙ ነገር እንደብቅ እንዳላየን ነው ቅብለን ነው እንጂ አኛም ይድምት ድንግል እናቃለን እኮ አይደል እንዴ ግን አውቀን ባላወቀ ባላየ ምናምን እናልፋለን ምን ለማለት ፈልጊ ምን አገናኙ የዝምብ ድንግልና ከዛ የድምት ድንግል ዝምብ ማን ነው እኛ ዝምብ ነን ማለት what do you mean by that እኛ ሴቶች ከወንዶች አንጻር ለምን ረጅም ጊዜ እንደምንኖር ታውቃላችሁ እሺ ሚስት ሰሊለ ወይ እኛ ሴቶች ከወንዶች አንጻር ለምን ረጅም ጊዜ እንደምንኖር ታውቃላችሁ? እሺ ሚስት ሰሊለ እኛ ወንዶች ከሴቶች አንጻር ለምን ትንሽ እድሜ እንደምንኖር ታውቃላችሁ? አይው መልሱ ራስዎ አንገረችን ጋይስ ኢማጂን ሚስቶች እድሜ ያሳጥራሉ ይያለችን ነው እንግዲህ አኔ አላገባም በቃ ትቻለሁ በቃ ጋይስ እንደዚህ ከሆነ እንዴ እንደዚህ አይነት ነገሮችን እኔ ከሴቶች ከራሳቸው አንደበት ሰማ ማለት ጋይስ ትንሽ ነው መፈረው አንዴት ነው ሌላ ሴቶች እስቲ ማስተባበያ ካላችሁ ኮሜንት ላይ ጻፉልኝ ያለበለዚያ ግን ትቻለሁ ሜሴጅ እንዳልክልኝ አልፈልግም እቴ ያው እንግዲህ ቤተሰቦች የዛሬ ቪዲዮአችን ይሄን ይመስላል ፈታ ዘናግር እንዳላችሁበት ተስፋ አድርጋለሁ ቀጣይ በአሪፍ ቪዲዮ እስክንገናኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ እንዲሁም ቤተሰቦች ይሄን ቪዲዮ ላይክ ላይክ ያደርጋችሁ አስተባብታችሁን ኮሜንት ላይ ማናችሁ እንዳቀሩ እንደነገርኳችሁ ኮሜንት ያርጋችሁ ቀጣይ በአሪፍ ቪዲዮ እስክንገናኝ መልካም ጊዜ አዳዲስ እየገቡ ነው ይላል አላው የትናችሁ ጁስ ቤት ያስ መጣው ነው እንድነው አንድ ላይ ቀጥ አርጎ አነሳቸው እንዴ አው አንዱ አማንካ አፍስ ታርጋ አንዱ ያነሳች ነው እኔ መጣው ከናንተ ጋር መነሳት ፈልጋለሁ አው ማንካው አፍስ አራጉርሻት አው አዲስ ገቢ ነን አንድ ላይ ቀጥ አርጎ አነሳቸው አንድ ላይ ቀጥ አርጎ አነሳቸው ግን እግሯና ፊቷ አይመሳሰል አላው
ፎቶ ፖዝማ ተጣላላችሁ ጋይስ። ብዙ አይነት ፎቶ ፖዞች ነው ያየነው። አኔ እንደዚህ ወክት ብዙ አይነት የፖዝ ስታይሎች እንዳሉ አይቻላቅ ነበር የምር። እንደውም አንዱ ላይ ኢንስታግራም ሞክራለሁ። በዚህ አጋጣሚ ኢንስታግራሜን ማታውቁ ሰዎች ካላችሁ አሴርታ አድብላችሁ ገብታችሁ ፎሎ አድርጉ። እምትፈልጉትም ደግሞ ነገር ካለ ቴክስት አድርጉ።